ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቀራው ነኝ። ዛሬም ተከስቻለሁ። ዛሬ እንግዲህ ለእናንተ ይጣቀማል ይረባል እንዲሁም ደግሞ ተማሩበታላችሁ የምለውን ሐሳብ ወደናንተ ይዤላችሁ መጥቻለሁ። ዛሬ እንግዲህ ወይ ላልቀስ ወይስ ደግሞ በመነጠሬ ልሁን ግራ የገባኝ ነገር ነው። እንግዲህ እኛ እድሜያችንን ሙሉ ማለት ይቻላል እዚው ሚዲያ ላይ ምን ለፈልፈው ነገር ነው ዛሬ ይዤላችሁ የመጣሁት። አንዲት እህታችን እንግዲህ ብር ተበላው በፍቅረኛዬ ብር ተበላው እና ፍቅረኛዬ ምናምን ይያለች ትነፋረቀልኛለች። የሰው ልጅ እሳት ውስጥ እጁን ከቶ የተቃጠለ ሰው እያየ አባካቹ የተቃጠሉ አሉ ብራቹን ያዙ ማዳም ቤት የምትፈጉበትን ብር ያዙ ስትባሉ አትሰሙም። ከዛ በኋላ ልክ ስትበሉ ወዴት ትመጣላችሁ? ይሄው የፈረደበት ሚዲያ። በትዳራችሁም ስትንቦጫረቁ ወደ ሚዲያ፣ ስትጣሉም ሚዲያ፣ ስትላላሱም ሚዲያ። የሆነ ቪዲዮ ደርሶኝ አይቼው ነበር። የት ይሁኑ ምን ይሁኑ እንደምታዩት መላላስ ምናምን። ከዛ ደግሞ ደክ ሲጣሉ ደግሞ እቃ ቆጠራውንም እኛ ነን የምናስቆጥራቸው። ትናንትና እቃ ቆጠሬ እንዳከፋፈልኳቸው አከፋፋይ አድርገውኛል ጭራሽ። ኧረ እባካችሁ ቀልዱስ ቀልድ ነው። ኧረ ቀልዱስ ቀልድ ነው። እህቶቼ እባካችሁ ተማሩ። እባካችሁ እኔ ምላችሁን ተግባራዊ አድርጉ። እኔ ወንድ ነኝ፣ ግን እኔ እዛ ጋር ብር ከሚበሉት ወይም ደግሞ በእህቶቻችን ላይ በጣም ሙድ በሚይዙት እምናደድ ነኝ። ያንንም ነገር ደግሞ ወደ እናንተ እያመጣሁት ነው፣ በተግባር ማለት ነው። ስንት ዓመት ሙሉ ይህንንማ ስንት ዓመት ሙሉ ነው የለፈለፍኩበት። ብራችሁን ያዙ ይበላችኋል። ልክ የሆነ ነገር በቃ ሆድዬ፣ ፍቅርዬ፣ አንጀቴ፣ ኩላሊቴ ሲልሽ ፍስስ የምትሉት ነገርስ ሰላም ነው? እንዴት ናችሁ? ሁሉ አማን ነው አይደለ? አዛለች አራድምጡ ባካችሁ። አሁን እኔ እንደዛ በነገራችን ላይ ሶሪ፣ ጨካኝ ሆኜ አይደለም፣ በነገራችን ላይ ጨካኝ ሆኜ አይደለም። አሁን ማመጣት ልጅ እያለቀሰች እያለች ምናምን፣ ግን እናደዳለሁ እኔ። እንደዚህ አይነት ትምህርት የሚሰጡት ጋር አትመጡም? እዛ ተሳዳቢው ጋር፣ ዘረኛው ጋር፣ ምኑ ጋር ትግማሙና ትመጡና እንደገና በህይወታችሁ የሚጠቅማችሁን መንፈሳዊ አባቶች ወይም ደግሞ በየትኛውም መንፈሳዊ ትምህርት ውስጥ ያሉ ዩቲዩብ ላይም በሉ ቲክቶክ ላይም በሉ እስኪ ላይቭ ሲገቡ ይሁማ፣ የሚመለከታቸው ጥቂት ነው። እዛ የሚግማሙ የሚበላቀጡና የሚሰዳደቡት ጋር ግን እንደዚህ ተሰግጠህና ተጎልተህ ትከልምልኛለህ። ከዛ በኋላ ልክ ስትጎዱ ደግሞ እዛው አልሰማም። እኔ በዚህን ሰዓት እናንተ እንደነዚህ አይነቶችን ሳመጣ ትምህርት ወስዳችሁ እለፉ። ኦልሬዲ እሳት ውስጥ ገብታለች እቺ ልጅ አይደለ? እናንተ ደግሞ ተማሩበት። ይህንን ነው ምላችሁ ነኝ። የዚች ደግሞ በቃ ጅል ጅላጅል ጅላንፎ የሚለውን ብናገረው ይቀለኛል። እስኪ እንያትማ ቆይ አንዴ ያለቀሰችበትን ምክንያት አንዴ ላሰማችሁና ከዛ በኋላ እስኪ እናንተም እዚህ ጋር የምናገረው ጨካኞኝ አይደለም። እንደኔ ሩህሩህ የለም፣ እንደኔ አዛኝ የለም። ነገር ግን ድንጋይ ለሆነ ሰው ድንጋይ ነህ እልሃለሁ መጥቼ። ለምን እኔ በእንባ ላምንማ? በቃ ተው አባቴ፣ እናቴ፣ ባክሽ ብርሽን ያዢ። ማዳም ቤት 24 ሰዓት ፈግተሽ እንደዛ ከማዳም ጋር ተጨቃጭቀሽ ወር ሲደርስ ደሞዜ ተሰጠኝ አልተሰጠኝ ብለሽ እንደገና ሸፋጣሽን ጎትተሽ መስታወት አጥበሽ ምን ብለሽ ያመጣሽውን ብር እዛ ኢትዮጵያም ይሁን የትም ይሁን ተጎልቶ ቁጭ ላለ እወድሻለሁ አፈቅርሻለሁ ላለሽ ሁሉ ብርሽን የምትበትኝ ከሆነ አንቺ ነሽ ሰገጤዋ። ይህንን እነግራችኋለሁ። ስለዚህ እህቶቼ በቃ ተማሩልኝ ብቻ። የሚማር እኔ ጋር መጥቶ ይማር፣ እማይማር ገብቶ እያለቀሰ ወደ እኔ ይምጣ። ሙድ ይዝበታለሁ ከዚህ በኋላ። በፊት አዝን ነበረ፣ እያዘንኩ ነበር። ቪዲዮዎቼን ከስንት ዓመት ብታዩት እያዘንኩ አረባካችሁ አረባካችሁ እያልኩኝ እያዘንኩ ነው። አሁን ግን አላዝንም። እንኳን በሏችሁ፣ እንኳን እባካችሁ ወንዶች እንደዚህ ብር ሴቶችን እንደዚህ በግድ ካላወጣን ለሚሉ ሴት እለቧቸው እንደ ፈረንጅላ እልብ አርጓቸው። አይመለከተንም። እኔ በእኔ በኩል ትምህርት እሰጥበታለሁ እያመጣው። ስሟትማ አይዞሽ ይዞ ጠፋ። እሺ ወይኔ ስታሳዝን፣ ወይኔ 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 ወይኔ። አታሳዝንም ታዲያ? አታሳዝንም?
ብሩን በላት። እኛ እዚህ እንደ ቁራ ምን ጮህ ለማን ሆነና ባካቹ እ ለማን ሆነና ለእናንተ መሰለኝ ምን ጮኸው በቀኝ ጆሮሽ ሰምተሽ በግራሽ ያፈሰሽ እዚህ ጋር ብርሽል ለማንም ዘላንና ጋር ጦጥ ወንድ በረባካቹ ባሁን ዘመን እኮ እነቱን ልንገራቹ ፍቅር በብር የተመነዘረበት ጊዜ ላይ ያለ ነው። ትዳር ውስጥ የሚኖር ልጅም ይኖርሽ ምንም ብርሽ ነው የሚያሳስብሽ። ቆጠራ ላይ ነው የምትገባው አባቴ፣ ቆጠራ ላይ። ቆጠራ ብቻ መቁጠር አይደለም ገበናሽን ሁሉ ማውጣት ነው። ያዙት አሁን እያየን ነው በየሚዲያው በየምኑ ማለት ነው። በፍቅር ጊዜ ግን ያለነሱ ሰው የለም፣ አያዳምጡሽም። አሁን እቺን እኔ በሰዓቱ እባክሽ እናቴ ብር እንዳትልኪ ለወንድ አትላኪ፣ በቃ ምን ብርሽን ያዥና በባንክ ይገባል በስምሽ። ከዛ በኋላ ከአረብ ሀገር ወደ ምንድን ነው ያንቺን ፋንታ ነው እንደኔ ማለቅስልሽ። ልክ ባንክ ካስገባሽ በኋላ ኢትዮጵያ፣ ከዛ በኋላ በፍቅረኝነት አይደል አሁን ያላችሁት? ትዳርን ለመያዝ ነው አይደለ? መጀመሪያ የሰው ልጅ ይተዋወቃል፣ ከዛ በኋላ መላመድ ይመጣል፣ ከዛ ወደ ፍቅር ውስጥ ይገባል። ከፍቅር በኋላ ወደ ትዳር ነው የሚገባው። ያ መንደርደሪያ ውስጥ እያላችሁ ዝም ብላችሁ እንደ ፈረንጅ ላብም ለምትታለቡት እንኳን ታለባችሁ፣ እንኳን ተበላችሁ። አዎ በቃ ተቃጠልን። ይሄን ብር አንቺ ፈክተሽ እዚህ ማዳም ቤት ላይክ ይውማ እንዴት እንደምትፈጋ እንዴት እንደምትፈጋ እያያችሁ እዚህ ጋር እዩ። እንግዲህ አስቡት፣ እዩ እንደዚህ እየሸፈጠች እንዲህ ምን እያለች ነው ያለችው? እንደዚህ ፈክታ እንደዚህ በነጠላ ጫማ በምናምን አረብ ሀገር ሆና ማለት ነው። እንግዲህ አሁን ከአንቺ ሸፋጠው ያሽው መሸፈጫው ይሻለኛል እኔ በአስተሳሰብ፣ ቢያንስ እሱ ያጸዳል። እናንተ ግን ተነግሯችሁ የማይጸዳ አይምሮ ነው ያላችሁ። የሆነ ወንድ መጥቶ እትት ሲላችሁ በቃ የሆነ በቃ ዴ ሴት ልጅ ልቧ እንደ ጡት የወረደ ነው የሚባለው እውነት ነው እንዴ? እረፉ እንጂ ሴቶችዬ፣ ተው። ያን ብር እኮ እንዳልኳችሁ አሁን ይኸውላችሁ፣ ወደ ትዳር ልክ ስትገቡ መቼም ትዳር ዓለም ውስጥ ስትገቡ የኔ ያንተ የምንባባልበት ወቅት ያከትማል። እስከዛ ድረስ ለምንድን ነው እጃችሁን የሚበላችሁ? እንደዚህ በነጠላ ጫማ በምን እንዲህ ከማዳም ጋር እንትን ብለሽ እንቅልፍ አተሽ የሰራሽውን እትት ስላለሽ ብቻ በስልክ ትገፈገፊና ትመጪና ታለቅሽልናለሽ። እቺ ጅል ጅላጅል ጅላምፖ ናት። ትምህርት ውሰዱልኝ እናቶቼ፣ ትምህርት ውሰዱልኝ። ሌላ መጃጃሏ የሚገርመው ደግሞ በስሙ የአንገት ሀብል ሰርታ ምን እንደምታወራ ስሙልኝ። እንደነዚህ እለቧቸው አባቴ እለቧቸው። እኛ ትምህርት እንሰጣለን ከስር እህቶቻችን የሚረዱ ይረዱናል። እማትረዱ አራድነት ሙድ ውስጥ እንዴ? ኧረ እባካችሁ እንዴ! የምን በፍየል ዘመን በግ መሆን ነው እንዴ አባቴ? በፍየል ዘመን በግ ከሆንክ አባቴ፣ ኧረ ተው፣ የማይሆን ነገር ነው። ስሙልኝ ስትጃጃል፣ እዚህ ጋር የምትለውን ስሙትማ። አገሬ ግን አልገባም፣ ግን ንገሩልኝ፣ ንገሩልኝ። ይሰማዋል ብዬ ተስፋ አደርጋለሁ። ቲክቶክ ይጠቀማል። ሞቼ ሬሳዬ እንደሚመጣለት ከመቃብሬ በላይ ቀይ አበባ እንዲያስቀምጥልኝ ከሰማም ማለት ነው። እኔ ለብር ብዬ ሳይሆን ለፍቅር ብዬ እንደሞት። ለብር ብላ አይደለም፣ ከመቃብሬ በላይ ቀይ አበባ እንድታስቀምጥ ከብ ያው ቤታችንን እና አካባቢያችንን ጠቅጠቃ። አመሰግናለሁ። ሌላ ምን ይደርሳል? እናቴ ለምን ቀይ አበባ ብቻ? ለምን በየአይነት አይጥልልሽም እዛ ቦታ ላይ? አቺቺ ወደዛ ቴሬ ወደዛ ልቃሚ ሁሉ ሰገጤ ስግጥግጣም አትሰገጡ። እዚህ እየመጣችሁ ስንት የሚያሳስብ ስንት ህይወትን መስዋዕትነት የሚያስከፍል እያለ ወንድ ቢሆን ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ይመጣል። እናት ብቻ ናት የማትተካው። ከዛ ውጪ እዚህ ምድር ላይ ሴት በሞላበት ወንድ በሞላበት ላይ የምን ሰጋጠ ወንድ ዱዳ እኔ እናደዳለሁ። እውነት መቃብሬ ላይ እኔ እሞታለሁ ብላ እጂ ያለ ታላግጣለች እንዴ? አንቺ ብትሞቺ ሽው ትቀበሪያለሽ? ባይ ባይ። እሱ እዛ ብርሽን ገፍግፈሽለታል፣ ሌላ አግብቶ ይኖራል። እኔ እሞታለሁ ሲሉ ረባረዴ የአንገታ ብሏንም አሳያችኋለሁ። ስትጃጃል ያለውን እንዴ? ለእንደነዚህ አይነቶቹ እንዴት ነው ማዝነው? እሺ አሁን እነዚህ ልጆች ራሴን ሲላደረግኩ ልበ ከአንደበቷ ሰምታችሁታል። ለብሩ አይደለም እንዴት እሱ እንደዛ ብላ ፍቅር አያል ነው
ግን ፍቅርን በብር ለመግዛት ያሰብሽ ቀን አንቺ ጅል ጅላጅል ጅላንፎ ይሁንሽ በቃ ነው። ምን ጊዜም አንድ ሴት ወይም ደግሞ አንድ ወንድ ፍቅርን ወይም ደግሞ የፍቅርን ጉንኙነት በብር ለመግዛት የጣረሳት ወይም ደግሞ በብር የተደገፈን ፍቅር ከመሰረተ እመኑኝ ብሩ ሲያልቅ ባይ ባይ አላ ማይክ ነው የሚልሽ። ያላ ባይ ፍቅርን በፍቅር ብቻ ነው መግዛት የሚቻለው። ከዛ ውጪ እንዳልኳችሁ አሁንም ቢሆን እየተበላችሁ ያላችሁ እህቶቻችን እንዳላችሁ አውቃለሁ። ይሄንን ቪዲዮ ባካችሁ ሼር አድርጉ እባካችሁ። የሚጠቅም ለእህቶቻችን ላልሰማው ያደረሰን ምረት ተምችና የሆነ በቃ ምን ልበላቸው የሆነ በቃ ምን እንደምላቸው እኮ እንደዚህ አይነት ወንዶችም አረ ብሮዬ ይሁን የምርም ከወሰድ እንደዚህ ምን ስለሷ ምን አስነገረኝ እንደዚህ ብር ምታልቡ እህቶቻችንን አረብ ሀገር ምናምን እመኑኝ ደም ነው የደም ላብ ያላባት ነው የምታገኘው። ተሳቃ ነው ለመብላት ተሳቃል እዚህ ጋር ለመተኛት ተሳቃ ጧት ተሳቃ ለመነሳት አረ ተው። ያንኑ ሁሉ ፈክታ አባቴ አንተ እሺ በፍቅር ካልተመቻቸ በቃ ብሯን ተውላት ትኑር። እውነቴን ነው ቆጫል ብር አላፊ ጠፊ ነው። ለምን የፈለገ ሺ አደረድርልህም እውነቴን ነው ለያ ብር አላፊ ነው። ነገር ግን የዚችን የህታችንን ነፍስ ግን እመነኝ ይጠይቃል። አንድ ቀን ዋጋ ያስከፍልሃል። ያንዳንድ ወንዶች ማለት ዋጋ ትከፍልበታለህ። አብሶ አረብ ሀገር ያሉ እህቶቻችንን ብር እምትበሉ ዋጋችሁ ትከፍላላችሁ። እመኑኝ የህቶቻችን እንባ የትም አያደርሳችሁ። እነሱም ደነዝ እናንተም አራዳ ሆናችሁ ትበላችኋላችሁ። ሁሉንም አይደለም ማጠቃለለው እሳት የላሱ አሉ አረብ ሀገር። እንደናንተ አይነቱ ሰገጤ ሰግጥግጥ ግን ለትምርት ይመቸኛል እኔ። አሁንም እየተበላችኋላችሁ አይደለ? እባካችሁ ቆም ብላችሁ አስቡ። ብራችሁን ያዙ። እንዳልኳችሁ ነው መጨረሻ ላይ ባንክ ልከሽ በግልሽ ልከሽ ፍቅር ነው አይደል የሚጠብቀው? ፍቅር ከሆነ ይጠብቅሽ አንቺን እንጂ ብርሽን ብሎ አይደለም አንድ አፍቃሪ የሚመጣው ወደ አንቺ። ያ ማለት ደግሞ ምንድነው ብርሽን ሳታስቀምሽው ፍቅራችሁን ብቻ አጣጥሙ ስትሄጂ ብሩ የጋራ ይሆናል ማለት ነው። ያውም በትዳር ውስጥ ከታቀፋችሁ ብቻና ብቻ በፍቅረኝነት ደረጃ ይዛችሁ ይሄ ሁሉ የለፋችሁበት። እኔ እኮ አረብ ሀገር የሚያስጮኝ እኮ ይሄ ነው። አረብ ሀገርን ስለማቀው ነው ስንት ዓመቴ አስራ ምናምን ዓመት አቋለው የህቶቻችን ስቃይና በደል እኔ ጋር ነው ያለው። እኔ በስደተኞች ህቶቻችንና ወንድሞቻችን ዙሪያ ስለምሰራ ያን ማለት ደግሞ ሁሉም ወንዶች ማለት አይደለም። አንድ ወንድማችን እንደውም ሲናገር ነበረ ጀሌ ነው የሚሰራው። ጀሌ ማለት እቃ ማጠብ ምግብ ቤት ውስጥ ነው የሚሰራው። እንዲህ በላቤ ነው የማገኘው እና ለአብርሽ ቄራው በዚህም ዶክመንተሪ ስራ ምናምን ብሎኝ እንትን ያለው አለ። አብርሽ ቄራው የአረብ ሀገር ሴት ምናምን ስትል የነበርከዋ ስለዚህ በዚህ ዶክመንታሪ መስራት አለበት የአረብ ሀገር ነው። ብሮዬ በርታ። እናንተ አይነት እኔ እህቶቼ የምለው እዚህ ጋር ሚዲያ ላይ መጥቼ አክተር ሺ እስኪ እናስተውል አባቴ። እንዳለ እህቶቻችን ናቸው በየሚዲያው እየመጡ የሚያለቅሱት ተበላን ምናምን ባለማወቅ ምናምን ይሸወዳሉ እንጂ ወንዶችም አሉ ጠንካራ ወንዶች የሉም ማለት እኮ አይደለም። ነገር ግን እኔ ለእህቶቼ ስጮ ለእህት እንደ ጮክ አስብና የሆነ ሳይድ ይዤ ሳይሆን እንደዛ ማሰብ ነው ያለብን። ለምን እህቶቻችን ስስ ናቸው። በፍቅር አብሶ ከመጣህባቸው በቃ ባይ ባይ። ሁሉ ነገራቸውን ቤተሰባቸውን ሁሉ አይሰሙም። አይደለም እኛ ሚዲያ ላይ እዚህ ጋር የምንለፈልፈው ተውት፣ ግን ቤተሰብ እንኳን አይሰሙም። ጆሯቸው ደፍን ይላል የሆነ ነገር ሲደርስባቸው ነው። እናቴ ያሽ ወንድ ባዳ ነው፣ ያስካ ሴት ባዳ ናት። አንድ ቀን ልትለወጥበት ትችላለች፣ አብሶ ብር ካስቀመስክ ወይም ደግሞ ብር ካስቀመሽው። ስለዚህ በብር የተደገፈ ነገር አትያዙ ነው ምለው። እስኪ ስለ እንትኑ ምን አለች? ስለ አንገታ ብሉ በስሙ ነው ኤስ ነው መሰለኝ። እስኪ እንያት እስኪ የታለህማ እዚህ ጋ እዩማ። ጅልጅላ ጅል አልኩኝ እንደው አረተው አረተው እንደው እችን ቃል ያዙልኝ ብቻ አይምሯችሁ ውስጥ ያዙልኝ እችን። በፍየል ዘመን በግ መሆን አይጠቅምሽም እናቴ። እዩማ ምን ያህል እንዳጃጃላት እና ምን ያህል እንደተጃጃለች ተጃጅላ ጅል አንፎ እንደሆነች እዩልኝ። አያችኋል ይሄ ኤስ ኤስ በሱ ስም ነበር የገዛው። እሺ ኤስ በሱ ስም ነው። እሺ ልበጥ ኤም አርጊዋ ኤም አርጊ ታለም ሽንት ቤት ልክተቱ ለምን ብለሽ ሽንት ቤት ትከጫለሽ? ለምን ብለሽ
ዋጩና ራስሽ ርክተቹ ምን አይነት አስተሳሰብ ነው ያላችሁ እና ምን እናደርጋችሁ እና ግነቱኛ እኔ በበኩሌ ትምርት መስጠት ነኝ እኔ ስራ አይመለከተኝም አስንታ አመት ጮህ ያለው በዚህ ጉዳይ ላይ ብራቹን ያዙ ታላ ሚያል ካለ እለቧቸው ዴኔ ለምን ለነሱ ለልቃጠል እንዴ እኔ ለምን እምቃጠለው እኮ ለምን እንደሆነ ታቃላችሁ አያቻለሁ በመንገድም ሲሄድ እዛም ስራ ቦታ ሆኜ አንዳንዶቹን አያቻለሁ እንዴ አባቴ ፓራሹት እንኳን ሳይዙ እኮ ነው መስታወት ለማጽናት ከፎቅ ላይ እንደዚህ በመስታወቱ በኩል ወጥተው እንዲ ተሳቀው አጽድተው የሚያመጡትን ብር እምትበሉ ወንዶች አፈር ያስበላችሁ አፈር ደጭ ያስበላችሁ አፈር ደጬ ግን ዋጋን ትከፍላለህ ሁሉም እዚህ ምድር ላይ መስሎን ነው መስሎን ነው አባቴ እዚህ ምድር ላይ የዘራነውን ነው ምናጭደው የዘራነውንም ደሞ ስናጭድ ደሞ እንደ ድሮ የሆነ አባት ዳለ ልጅ የምናምን ምናምን የለም እዳህን አንተ ራስህ ነው የምትረከበው ባሁን ዘመን ትረከባታለህ ለጊዜው አራዳ መስለህ ምናምን ብትበላም ግድ የለም በማስተዋል ይሁን በማስተዋል ምን አይነት እዚህ ጋር እኔ እኮ እየወጡ የሚያለቅሱት ነገር ነው እኔ በቪክስ አርገው ምናምን ምናምን ይሁማ እዚህ ጋር አሁን ለምሳሌ እያወራው ይዋት እሷን ማለት ነው ምን ማለት ነው አሁን ምን የሚባል አባባል አለ በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባል ነገር አለ አይሆንም የፈሰሰው አይታፈስም እኔ እኮ ብሬን አይደለም እንዴት ጥሎኝ እኔ ራሴን አጠፋለሁ ደብን በይ ራስሽን እንጂ ምትጎጁ ምን አይደለም እንደናንተ አይነቱ ኮተታም ዝተታም በየሚዲያው እየመጣችሁ ምትናፋረቁ ለወንድ ለምን ይቀርና ስንቶቹ እየሞቱ ነው በአገራችን ላይ እኛስ የነሱ የህዝቦቻችን ሞት የአገራችን ሰላም ማጣት የምንት ነገር ነው እንጂ አንቺ ሞትሽ ቀረሽን ምንም የሚጨምር የሚቀንስ ነገር አለ ራስሽን ከመጉዳት አምጥቶ እንዳልሽው አበባ ያስቀምጥልሻል ምርጫውላ ሰተሻል ቀያ አበባውላ ምን ቫላንታይን ነው እንዴ ዛ ምን ለምን ልታከብሪ ነው ውስጥ አበባ ይፈልክሽው ከመናፍስት ጋር ምን ቫላንታይን እንዴ ታከብረ ይከበራል ተብሏል እንዴ መቃብር ቦታ ቀያ አበባ እንዴ ያስቀምጥልኝ ነው ብትይ ምን አይነት ዳ ነው በመዳ ምን አይነት ዳ ውስጥ እንደገባን እኔ አላውቅም ስለዚህ እህቶቼ እባካችሁ ብራችሁን ያዙልኝ እኔ ያዙልኝ ነው ምለው እኔ ፍቅር ሌላ ነው ብር ሌላ ነው ገባችሁ አንቺነትሽን ፈልጎ ከመጣ ድረስ ከብር ጋር ምንም የሚያያይዘው ነገር የለም አይ በቃ ፍቅረኛዬ ነው ችግር የለም እሱ ምንም ይሉት ድሮማ አሁን ቀርቷል እንዴ እንጃ ድሮ ምን ያለ ምን ይሏቸዋል መሰላችሁ እንደዚህ ቺኮች ምናምን እዚህ ጋር ያጠምዱና አረ በያረባ ሀገር ያሉትን ምናምን ከዛ በኋላ እናቴ ሰላም ነው ምናምን ዝደውል ወጭ በርጫ ሙድ ላይ ምናምን በመርቃና ምናምን እንዴ ነሽ እናቴ ወልም እንዴ ከዛ በኋላ ምን ይላታል መንጃፍ ቃር ልጀምር እቺ ሙድ በፊት ተበላባት እንደ ጉድ ሴቶች ታለቡባት እናቴ መንጃፍ ቃር ጀምሬ እኮ እንዲጎደለኝ ምናምን አረ እንዴ ምን ችግር አለው ያለውልህ ምናምን ማዳም ጋር እኮ ስትቀበል እኮ ብሩን እኮ ከማዳም እኮ እንዴት ብላ ተቅለስልሳ እንዴት ለምናገር ልሳግር ስማ እንደሆነ እኛና እኛ ነን የምናቀው እንዴት ተሳቃ ያውን ባውን ጊዜ አረቦች ሲያሰሩ እንጂ ብር ሲከፍሉ ያማቸዋል የብር የደሞዝ ቀን ያማቸው ያዞራቸዋል ሲያስፈጉ ግን ችግር የለባቸው በዛ ላይ ስትታመሚ እንደ ሸንኮራ እንዲመጥ እንደሚጣለው እንደዛ ነው የሚጠሉሽ ሌላ ያመጣሉ እቺ ስንት አመሰርታልኛለች ላሳክምና የለም ያ ሁሉ መከራና ፈተናዎችን ከስራው ጋር ባሻገር ነው መላጩ ከሱ ባሻገር የሁሉ መከራ አይተው ይገሸለጡልኛል ከዛ ይመጡና እንደዚህ ምንኛ እንደሚያወሩ ራሱ ያውንስ እየገባኝ አይደለም ምን ያረጋልላልኛ እዚህ ሚዳ ላይ ይመጣ ጂጂ አዛ ጨርሽ ጂጂ እንዳልሽው ሲልላለው ሲልበይና አበባዛ መጀመሪያ ደውይለት መጀመሪያ አበባዛ ጋር ጅሬሳ ሳጥን በለሽ እንድንተንበይ እንዴ ስለናንተኛ እንቃጠል እንዴ በቃ የራሳችሁ ጉዳይ ከዚህ በኋላ ለምትበሉ እንዴ የመጣው ነው ሙድም ይዝብሽ እያንዳንድሽ ድሮ ነበር እኔ ማዝነው ምበሳጨው አሁን ግን በእናንተ ነው ምበሳጨው ፍቅር ሌላ ነው ፍቅረኛ እኮ ስለሆነ ነው እንዴ በቃ ተማሩ ይሄው ስንት ቪዲዮ ሰራን አይደል እንዴ አትማሩም እንዴ ከሴቶች እህቶቻችን ወንድ ልጅ ብር ካስለመድሽ በኋላ ዋጋ አይኖርሽም እናቴ አንቺ እዚህ ጋር ልክ ብስደዊ ዶላሬ ብሎ ነው እንጂ የሚያነሳው ፍቅሬ ብሎ አይደለም እዛ ሆኖ የሚያነሳልሽ ዶላሬ ደወለሽ ከጓደኞቹ ጋር ሆኖ ዶላሬ ደወለሽ ባክ ቆይ ነው የሚለው ፍቅረኛ እንዳይመስልሽ እንዴ አንቺ መምጣት ኢትዮጵያ ራሱ አያሳስበው መጣሽ እንደውም እዛ ብትሆኝለት ነው ለምን ሽርኬ በቃ አለው እዛ ትልክለታለሽ አሁን ባሎ ነው ስልኬው ሃውስ ጋር ባንዲ እንዲሆነ እንዲ ተፈጠረ ያለ ያልብሻል
ስላንቺ ምንም ግድ አይሰጠውም። ለምን በቃ ኦሬዲ ሴቭ አርጎታል። ብር ነው ካንቺ የሚፈልገው። እስኪ እናንተ አሁን እኔ አንድ ድነገር ብቻ አሁንም እየተበላችሁ አላችኋለሁ። አሁንም ደግሞ ፍቅረኞቻችሁ ብር ላኩልኝ ምናምን የሚሏችሁ አላችሁ። እስኪ እቺን ሞክሩልኝ። ብር እየላካችሁ ነው አይደል? አሁን እስኪ የሆነ ሰዓት ላይ አቁሙማ፣ ብሩን አቁሙና ያኔ እውነተኛውን ፍቅሩን ትለያላችሁ። ፊቱን ይጥለዋል፣ ስልክ አያነሳልሽም። በቃ ከሌለሽ የለሽም ነው የሚልሽ። እመኝኝ፣ ይሄ ነው የሚሆነው። ስለዚህ እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ ነው የምለው እኔ። ይሄን ልላችሁ ነው የገባሁት። ቪዲዮ አይብዛባችሁ። ስለዚህ ከዚች ምን ትማራላችሁ፣ ምንስ ትሏታላችሁ የሚለውን ነገር ትምህርት እየወሰዳችሁ ኮመንት ላይ አስቀምጡልኝ። እንዲሁም ደግሞ ላይክ ሼር በማድረግ ተባበሩኝ። እንዲሁም ለቤቴ አዲስ የሆናችሁ ሰብስክራይብ። ሶሪ ጋይስ፣ ሪኮ አንዳንዴ ቀዩዋን። እስኪ ተጫኗት፣ እስኪ ምን ችግር አለው? ምን ችግር እንዲድ ጉሮሬ እየደረቀ አይደል? እስኪ ሰብስክራይቡን በዛ አድርጉት። እስኪ ሼር አድርጋችሁ ሰብስክራይብ። እቺ ቀዩዋ እሳት አይደለችም እያልኳችሁ ነው፣ እመኑኝ። እፎ አይደለችም። ጠቅ ጠቅ፣ በቃ አለቀ። ይሄ ነው ጉዳዩ። ከዛ በኋላ እየተማርን እየተማማርን እንሄዳለን። እንቅጭ እንቅጭ ሆነን እየተናገርን ማህበራዊም፣ ፖለቲካዊም፣ ሀገራዊም እንዲሁም ደግሞ ትዳራዊም አሉ። ትዳር በአሁን ሰዓት ትዳር እና አዳር መለየት ያቃተው ሁሉ በአዳር ሲኖር የነበረ ትዳር ውስጥ ገብቶ ሲደነባበር ታገኘዋለ። ከዛ በኋላ ገበናውን እዚህ ጋር አምጥቶ ከነ ቤተሰቡ አክተልትሎ ነው የሚመጣል እኮ። ድሮ ክብር ነበረ ለቤተሰብ፣ እንፈራ ነበረ። ቢያንስ እንኳን ቤተሰቦቻችን ታይ በቃ ትዳርሽን አክብሪ ምናምን የሚሉ ነበሩ። አሁን ወፍ የለም፣ አብረው እየሳቁ እሱ እኮ እንዲህ ነው፣ ትዳርሽን በትነውልሽ እርፍ ይላሉ። ጭንቅላት አላችሁ፣ ህሊና አላችሁ፣ በህሊናችሁ ተመሩ። ይሄ ነው የኔ መልእክት። በተረፈ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። ባይ ባይ።